እንዴት ነው የብሔረሰቦች ኢንስቲትዩት ሲቋቋም ከተለያዩ ምሁራኖች ናቸው፣ ከታሪክ ከተለያየ እንትን ሰዎች ብዙ ተሰባስበውበታል። ልክ እንደ ማዕከላዊ ፕላን ብሔራዊ ኮሚቴ እንደሚባለው ከየመስሪያ ቤቱ የተውጣጡ እንትኖች ናቸው ያንን የተመሰረተው እና ብሔረሰቦች ኢንስቲትዩትም እኔ አሁን የማስታውሳቸው ብዙ ነበሩ። እነ ዶክተር ድበብሉ፣ እንደነ ዶክተር ፋሲል ናሆም፣ እነ ፕሮፌሰር አሁን ፕሮፌሰር ላጲሶ ይሉ እነሱ ሁሉ ከያቅጣጫ ተሰባስበው የመጡ ነበር። እና እርስዎ ከመጡ በኋላ ነው ያንን ያደራጁት ወይስ አብራችሁ ነበር እንትን የተባላችሁ? እኔ እንግዲህ እንዳልኩት ኮሚሽኑ ውስጥ ነበርኩ። ኮሚሽኑ ውስጥ የብሔረሰቦች ጉዳይ እንትን የሚባለው ታምራት ፈረደ የሚባል ነበረ ኃላፊው። እሱ በኋላ እንግዲህ እሱ በኋላ እንትን ሲያደርግ እሱ ታመመ ቶሎ፣ የራሱ ችግሮች ነበሩት እና ጊዜያዊ ኃላፊ ሆኜ ነበር የዛ እና እዛ ሁነን ነው እንግዲህ የተዋቀረው። ሌሎች የስራ ጓደኞችም ነበረው ሰዎቹ በመምረጥ ሀሳብ ነበረን። በጣም በሰፊው ደርግ በጣም ያሰበበት ጉዳይ ስለነበር እኛ ብቻ ነን ማለት አይቻልም። እንትኑን ያደረግ ነው ከያቀ እንትኑ ተደርጓል። በማዕከልነት ግን እንትን ያደረግና እንዳልከው ከየ እንትኑ የተሰባሰበው አምስት ዘርፎች ነበሩት። የህግና ህገ መንግስት ዘርፍ የሚባል ነበር። በፋሲል ናሆም ዶክተር ፋሲል ናሆም በዶክተር ድበብሉ ዘውዴ ነበር። ዶክተር ግርማ ዘውዴ ነበር። ግርማ ዘውዴ የሚባሉ እንደውም ግርማ ዘውዴ እና ፋሲል የህገ መንግስት በዩኒቨርሲቲ ውስጥ የነበሩ የህገ መንግስት ዋና እንትኖች አስተማሪዎችም ዋናዎቹ ተመራማሪዎች የሚባሉት ሁለቱ ነበሩ። ድበብሉ ዘውዴ ነበር፣ አሰፋ መድኃኔ። ይሄ አሁን ህግና ህገ መንግስት ዘርፍ የሚባለው ሁሉም ጋር የታሪክ ዘርፍ የሚባል ነበር። ዶክተር ክነፈ ርግብ ዋናው ኃላፊ ዶክተር ክነፈ ርግብ ነበር። ታሪክ ውስጥ ዶክተር ላጲሶ ነበር። ማህበራዊ ጉዳይ ዶክተር ሀይሌ ወልደ ሚካኤል ነበር። ሌሎችም ነበር። ዶክተር አስመላሽ በየነ ደግሞ መንግስት አስተዳደር አወቃቀር ምናምን ሌሎችም ብቻ ሰፊ ያለው ሰው ተሰባስቦ ነበር በእውነት እና ኢኮኖሚ ዘርፍ ደግሞ አቶ ታይ ወርቁ የፕላን ኮሚሽን ኮሚሽነር የነበረው እሸቱ ጮሌ፣ ዶክተር እሸቱ ጮሌ፣ ሌሎችም እና ደንበኛ የሲንክ ታንክ ነው እንግዲህ አሁን የሀሳብ ማፍቀር በእውነት ደግሞ ይሄ ለመቼም ለሰይጣንም ቢሆን እንትን የሚገባውን መስጠት ያስፈልጋል። ሙሉ ነጻነት ተሰጥቶ ነበር እንትን ለማለት ሀሳብ ለማሸራሸር ከራሳችሁ አይውጣ ነው። እኔም አንዱ ኃላፊነት የነበረው ከራሳችን አይወጣም እንጂ ማናንሸራሽረው አይነት ሀሳብ አልነበረም። እንግዲህ ዞሮ ዞሮ ብሔረሰባዊ ጥናት ኢንስቲትዩት ይባል እንጂ እና ማዕከሉ ጉዳይ ዋናው ጉዳይ የብሔረሰቦች ጉዳይ ይሁን እንጂ የህገ መንግስቱን የማርቀቅ ነገር ነው። ህገ መንግስቱን ለማርቀቅ ለማርቀቅ የኢህድሪን ህገ መንግስት ለማርቀቅ ነው የሚያስፈልጉትን ጥናቶች አካሂዶ ረቂቁን ማዘጋጀት ማለት ነው። እና ከባድ ውስብስብ የሆነ ስራ ነበር እና በጣም እንግዲህ ብዙ ጥናት አድርጋል። በጣም ብዙ ጥናት ብዙ ምንም እንዳልኩት አንድ ተናጋሪ ብቻ ደቡብ ውስጥ እዛው ኦሞ አካባቢ አንድ ቋንቋ አንድ ተናጋሪ ብቻ የቀረበትም እንደነበረ አንድ ጊዜ ተገልጾ ነበር። አንድ ግለሰብ አሁን እንግዲህ ብሔረሰቦች ጥናት ኢንስቲትዩት ውስጥ አልነበርኩም። ስለዚህ ኢትዮጵያን መቼም አውቃለሁ ማለት ማንም አይችልም። በጣም ትልቅ ሀገር፣ ውስብስብ የሆነ ሀገር ነው እና ግን ብዙ ነገር ለመማር መቼም አጋጣሚዎች ነበሩ።